የዜን ትረካዎች ይችን ቅጽበት ኑር አንዲት ማራኪ የዜን ታሪክ አለች። ጎለጎን ያሉ ሁለት ቤተ መቅደሶች ነበሩ። የሁለቱ ቤተ መቅደሶች ካህናት ተጣልተዋል፣ አይነጋገሩም። ለነገሩ እነዚህን ካህናት ለማለት እንኳን ይከብዳል፣ የይስሙላ ካህናት ናቸው። ስለዚህም ተጣልተው እርስ በርስ አይነጋገሩም። ሁለቱም ቤተ መቅደሶች ደግሞ ሁለት ሚላላኩላቸው ትንንሽ ልጆች ነበሯቸው። ከገበያ አትክልቱን ፍራፍሬው ሌላ ሌላውን እንዲገዙ የሚልኳቸው እነዚህ ልጆች ነበር። እናም ካህናቱ ተጣልተው የለ እርስ በርስ አይነጋገሩም አይደል? ልጆቹንም እንዳትነጋገሩ ብለዋቸዋል። ልጆች ደግሞ ያው ልጆች ናቸው፣ ማውራት ይፈልጋሉ። ደግሞ የተከለከለ ነገር እንዴት እንደሚጠም። ስለዚህም አንድ ቀን አንደኛው ልጅ ሌላኛው ልጅ እንዲህ ሲል ጠየቀው፣ ወዴት ነው የምትሄደው? ንፋሱ ወደ ወሰደኝ ቦታ አለ ሁለተኛው ልጅ። እንግዲህ ይሄ ሁለተኛው ልጅ ቤተ መቅደስ ውስጥ መንፈሳዊ ክርክር ሲደረግ የሰማትን መመለሱ ነው። ስነ መለኮት ሲሰማ ስለሚውል በልጅነቱ ፈላስፋ ሆኗል። የመጀመሪያው ልጅ የሚመልሰው ጠፋው። ምን ይበል? ዝም አለ። ያልጠበቀው መልስ ነበራ። ተናደደ፣ ናም ደግሞ ተጸጸተ። መምህሬ ተው ሲለኝ እውነትም እነዚህ የሌላኛው ቤተ መቅደስ ሰዎች አደገኞች ናቸው፣ መጥፎች ናቸው። እኔ ወዴት ነው የምትሄደው ብዬ ቀላል ጥያቄ ብጠይቀው እሱ የተራቀቀ ፍልስፍና ይመልስልኛል። ልጁ ወደ ቤተ መቅደሱ ተመልሶ ትእዛዞትን አፍርሻ አትፍቻለሁ መምህሮ ያለ። እናም የሆነውን ነገራቸው። ኦ ይሄማ አይሆንም አለ መምህሩ በንዴት። ማሸነፍ አለብህ፣ እንዳሳፈረ ማሳፈር አለብህ። መቼም ቢሆን ከእነርሱ ጋር በክርክር ተሸንፈን አናውቅም አንድም ጊዜ። ስለዚህም ነገ እዚያው ቦታ ትጠብቀውና ወዴት ነው የምትሄደው ትለዋለህ። እንደ ልማዱ ንፋሱ ወደ ወሰደኝ ቦታ ሲል ንፋሱ ባይነፍስስ ምን ታመጣለህ ብለህ ታፋጥጠዋለህ። ልጁ በጣም ተደሰተ። ነግቶ ብድሬን በመለስኩ ብሎ እንቅልፍ ባይኑ ሳይዞር አደረ። ሌሊቱም ሙሉ እንዴት ብሎ እንደሚጠይቀውና እንደሚያሳፍረው ያጠናትን ሲደጋግም አደረ። በቀጣዩ ቀን በጠዋት መንገድ ላይ ሆኖ ልጁን ይጠብቀው ጀመር። ልጁ ሲመጣ ወዴት ነው የምትሄደው ሲል ጠየቀው። እግሬ ወደ ወሰደኝ ቦታ አለ ልጁ፣ ያልተጠበቀ መልስ። አሁንም ልጁ የሚመልሰው አቶ እንደ ሞኝ ፈዞ ቀረ። ምክንያቱም ያጠናት መልስ አሁን ለዚች ጥያቄ አትሰራማ። ምን አይነት መጥፎ ሰዎች ናቸው ግን እነዚህ የዚያኛው ቤተ መቅደስ ሰዎች አለ ልጁ። ወደ ቤተ መቅደስ ተመልሶ ለመምህሩ የሆነውን ሁሉ ነገረው። ችግር የለውም፣ የፈለገ ቢሆን ማሸነፍ አለብን። እርግጥ እነርሱ መሰሪዎች ናቸው፣ ቢሆንም በክርክር ተሸንፈን አናውቅም። ስለዚህ መሸነፍ የለብም። ነገ እዚያው ቦታ ተጠብቀውና ወዴት ነው የምትሄደው ትለዋለህ። እግሬ ወደ ወሰደኝ ቦታ ሲልህ ወዲያው ቀበል አድርገህ ሽባ ሆነ ብትወለድስ ኖሮ በምን ትሄዳለህ ትለዋለህ። አሁን እንዲያ ብለህ ታፋጥጠዋለህ አለ መምህሩ። እንጂ መሸነፍማ የለም። በቀጣዩ ቀን እዚያው ቦታ መጠበቅ ጀመረ። ልጁ ሲመጣ ወዴት ነው የምትሄደው አለው። ሰላጣ ለመግዛት ወደ ገበያ እየሄድኩ ነው አለ ልጁ። እሺ አሁን ልጁ ምን ይበል? ሕይወት እንዲህ ነች። ጥያቄ አዘጋጅተህ ስትመጣ እሷ ትቀይረዋለች። ሰላጣ ልገዛ ወደ ገበያ እየሄድኩ ነው ትልሃለች። የተዘጋጀ መልስ ለሕይወት አይረዳህም። የትናንት መልስ ለዛሬ ዋጋ የለውም። እያንዳንዱን ቅጽበት በጥልቀት እያየ ለየቅጽበቱ ምላሽ ካልሰጠ ከሕይወት ጋር ትተጣጣላችሁ። ቅጽበት በቅጽበት ኑር። የትናንት መረጃና ዕውቀት የዛሬን ሁነት እንዳታይ እንዳይከለክል ተጠንቀቅ። ቅጽበት በቅጽበት ኑር። የሙት መንፈሱ እንዴት እንደተሸነፈ። ሚስት ታማለች፣ ልትሞት ነው። በጣም ነው ማፈቅርህ አለችው ባሏን። ልለያ አልፈልግም፣ እናም ደግሞ እኔ ብሞትም ሌላ ሴት እንድታገባም ሆነ ከሌላ ሴት ጋር እንድትሆን አልፈልግም። ይህን ቃሌን ከተላለፍክ ግን መቼም ቢሆን የሙት መንፈሴ ረፍት አይሰጥህም። ብዙም ሳትቆይ ሞተች። ባል ለመጀመሪያዎቹ ሦስት ወራት የሚስቱን ቃል አክብሮ ቆየ። ከዚያ በኋላ ግን ከአንዲት ቆንጅዬ ልጅ ጋር ተዋውቆ በፍቅር ወደቀ። ለመጋባት ተስማሙ። ወዲያው ግን በየቀኑ የሚስቱ የሙት መንፈስ እየመጣ ይረብሸው ጀመር። ቃል ኪዳንን እንዴት ትሰብራለህ እያለ ያውከዋል የሙት መንፈሱ። እንቅልፍ አጣ። ይህ ብቻ አይደለም፣ እንዴት እንዳወቀ እንጃ፣ ብቻ የሙት መንፈሱ ሰውየው ከአዲሲቷ ፍቅረኛው ጋር የተባባለውን ነገር ያደረጉትን ሁሉ ይነግረዋል። ሰውየው ለፍቅረኛው ስጦታ ሲሰጣት የስጦታውን አይነት ዘርዝሮ ይነግረዋል። የተባባሉትንም ነገር የሙት መንፈሱ ቃል በቃል ይደግምለታል። ሰውየው ተረበሸ፣ እንቅልፍ አጣ።
ጉዳዩን የሰማ አንድ ሰው በአቅራቢያው ባለ መንደር ወዳለ የዜን መምህር ዘንድ ሄዶ መላ እንዲፈልግ መከረው። ሰውየው እንደተባለው መምህሩ ጋር ሄዶ እንቅልፍ ያጣበትን ጉዳይ ተናግሮ መላ በለኝ አለው። ይገርማል፣ የቀድሞ ሚስቴ የሙት መንፈስ የምታደርገውን ነገር ሁሉ ያውቃል አለ መምህሩ። ከአዲስቷ ፍቅረኛ ጋር የተባባልከውንና ያደረግከውን ሁሉ የሰጣትን ስጦታ ጭምር ያውቃል ማለት ነው። በጣም ብልህ የሙት መንፈስ ነው። እንደ እውነቱ ይህን የሟች ሚስትን የሙት መንፈስ ልታደንቀው ይገባል። እንዲህ አይነት ብልህ የሙት መንፈስም ብዛም አይገኝም። አብዛኞቹ ጅልብጤ ናቸው። ዳግም የሙት መንፈሷ ሲመጣ ምን ያክል እንደምታደንቀው ልትነግረው ይገባል። አሁን ለሙት መንፈሱ አድናቆትህን ንገረው። መንፈሱ የማያውቀው ነገር እንደሌለና በዚህም ሳቢያ ከመንፈሱ የምትደብቀው አንዳችም ነገር እንደሌለ ንገረው። ከዚያም አንድ ጥያቄ ጠይቀሃለሁ። ያን ጥያቄ ከመለስክልኝ ከአዲሲቷ ፍቅረኛዬ ጋር ላድርገው የነበረውን ጋብቻ ሰርዝና መቼም አላገባም በለው። ምን ብዬ ነው የምጠይቀው? አለ ሰውየው። እፍኝ ባቄላ በእጅ አፍ ሲያዝና በእጅ ያስኩት ባቄላ ብዛት ስንት ነው ብለ መንፈሱን ትጠይቀዋለህ አለ መምህሩ። የሚስት የሙት መንፈስ ካልመለሰልህ ያኔ በእርግጥም ሲያስቸግር የሰነበተው የሚስት የሙት መንፈስ ሳይሆን የራሱ አንጎል ፈጠራ ስለሆነ ከዚያን ቀን በኋላ አያስቸግርህም። የዚያን ቀን ሌሊት የሚስቱ የሙት መንፈስ ሲመጣ አደነቃት። አንቺ እኮ ምንም የማታውቂው ነገር የለም ሲል አሞገሳት። አዎ ብዙ አውቃለሁ አለ መንፈሱ። ስለ እኔ ለመጠየቅ የዜን መምህሩ ጋር መሄድንም ጭምር አውቃለሁ። የዜን መምህሩ ጋር መሄድን ካወቅሽማ ይህን ጥያቄ መልሽልኝ። ጥያቄን ከመለስሽልኝ የጋብቻ ሐሳቤን ትቼ መቼም ሳላገባ እኖራለሁ። ለመሆኑ በእጄ ጭብጥ ያስኩት ባቄላ ብዛት ስንት ነው አለ ሰውየው። መንፈሱ ጸጥ አለ። ከዚያን ቀን በኋላም ተመልሶ አልመጣም። የማይታየው መጽሐፍ ከሚታየው ይልቃል። አይቴትሱገ ይህችን ታሪክ በጣም ነው የምወዳት፣ በጣም። የዜን መምህሩ ቴትሱገን በቻይንኛ ቋንቋ የነበረውን የቡድሃን አስተምህሮ የያዘውን መጽሐፍ ጃፓን ውስጥ ለማሳተም ተነሳ። ህትመቱ በእንጨት ላይ ነበር። እናም ደግሞ 7000 መጽሐፍት ነው ለማሳተም ያሰበው። ሥራው የዋዝ አልነበረም፣ ብዙ ልፋትና ገንዘብም ይፈልጋል። ስለዚህም ቴትሱገን ይህን የቡድሃን አስተምህሮች የያዘ መንፈሳዊ መጽሐፍ ለማሳተም ገንዘብ ማሰባሰብ መለመን ጀመረ። ጥቂቶች የወርቅ ሳንቲሞች ሰጥተውታል፣ ሌሎችም ያላቸውን መጽውተውታል። ቴትሱገን ሁሉንም እኩል አመስግኗል። ከአስር ዓመታት በኋላ ቴትሱገን መጽሐፍቶቹን ለማሳተም የሚበቃ ገንዘብ አሰባስቦ ልክ ወደ ህትመቱ ሊገባ ሲል ግን ያልታሰበ አደጋ ደረሰ። የኡጂ ወንዝ ከአፍ እስከ ገደፉ ሞልቶ የሀገሬውን ሰብል እንዳይሆን አደረገው። ሕዝቡ የሚላስ የሚቀመስ አጣ። ይሄኔ ቴትሱገን ለመጽሐፍቶቹ ማሳተም ያሰባሰበውን ገንዘብ አንድም ሳንቲም ሳያስቀር ለሕዝቡ ምግብ መግዣ አለው። ጥቂት ወራት ቆይቶ ቴትሱገን መጽሐፉን ለማሳተም ዳግም ገንዘብ ማሰባሰቡን ተያያዘው። በዓመታት ጥረት አሁንም በርካታ ገንዘብ ለማሰባሰብ ቻለ። ቢሆንም ግን አሁንም ዳግም በሀገር ላይ መከራ መጣ። የሀገሬውን ሕዝብ ሰብል ያንበጣ መንጋ መጥቶም ሽክ አደረገው። ተራበ ሕዝቡ። ቴትሱገን አሁንም ያሰባሰበውን ገንዘብ ለሕዝቡ መልሶ እንካችሁ አለ። ሕዝቡ በዚህ ገንዘብ በተገዛ እህል ክፉን ቀን አሳለፈ። ቴትሱገን ለሦስተኛ ጊዜ ለመጽሐፉ ማሳተሚያ ገንዘብ ማሰባሰቡን ጀመረ። አሁን በሦስተኛው ተሳካለት። መጽሐፉን ለማሳተም ከተነሳ ከ30 ዓመታት በኋላ እነሆ ቴትሱገን የቡድሃን አስተምህሮች የያዘውን መጽሐፉን ለማሳተም በቃ። ቴትሱገን መጽሐፍቱን ያተመባቸው የእንጨት ቅርጾች ጃፓን ኪዮቶስ ባለው የኦባኩ ገዳም ውስጥ አሁንም ድረስ ይገኛል። እናም አሁን ድረስ ጃፓናውያን የቴትሱገንን መጽሐፍ አስመልክተው ለልጆቻቸው እንዲህ ሲሉ ይናገራሉ። የቡድሃን አስተምህሮ በተመለከተ ቴትሱገን 3 ጊዜ መጽሐፍ ታሳትሟል። እናም ደግሞ የመጀመሪያዎቹ በዓይን የማይታዩት 2ቱ ከሦስተኛው እጅጉን የላቁ ናቸው። የዜን መምህሩ ባንክ
يزين ممرو يبانك نگگر لما دامت ميمت آل نبرم يزين تماروش بچاسي هونو يليلوش منفساي منگر تماروش ديهم بمابر سبوست اتلايا يدرجا اللات شو ليلوش سووچم يبانك نگگر لما سماتي غورفو نبر منفساي مزعف تاي تاكسم سنمالكو تاي تنتنم مهوراوي زاگور سنتاك اسو غاري اللچم يسو نگگر كلب نو كلب ودلب باك رابيو يالو ينيچرين امنت كهان تكتاو چولو بانكين لما الدامت هيدو عدماج بياتا بندت بوبلو كبانكي غالة مكراكر بانكي ودال لبت يزين بيتا مكدس هيدو اشي يزين ممهرو سيل چوهو تتارا بانكي لتسبس سبسو ياورا نبر استيان دي ورهي ناكو آلا بكو تينا ددو ينيچرين امنت كهان نگگرين يسموهلو بنگگرين مار رکالو يا كبروحال يتاززوحال سيبال سبمو نگلنگره عال التاززهم اني اند التازز مادرك تشلاله هاتشلم فزمو هاتشلم كشال كاساينيا اندا ساي تفلقاله عال بانكي ناك قوني تك امتنا لا ساي كهانو بكورات اند تجننه بتسبس بوسو مهال الفو ودا بانكي قربه بانكي ساق قالنا باقرا بكولنا قالو እንደ ተባለው ካህኑ በግራ በኩል ሲመጣ ባንኪ አይደለም አይደለም የተሻለ ማውራት ምን ይችላል በቀኝ በኩል ኮንክ ነው ና በዚህ በኩል ካህኑ አሁንም በኩራት እንደተሞላ ወደ ቀኝ ተሻገረ አየ አለ ባንኪ እየታዘዝከኝ ነው እንደምገምተው በጣም ጥሩ ሰው ሳትሆን አትቀርም በላውን ቁጭ በልና አዳምጥ ክርክሩ ባንዳንድ ጃፓኒዝ ዘን በተመቅደሶች ውስጥ አንድ ቆየት ያለ ባህል አለ። አንድ ከቦታ ቦታ የሚዞር የዘን መነኩሴ ከነዚህ በተመቅደሶች ወደ አንዱ ጎራ ብሎ ለማደር ከፈለገ በቤተመቅደሱ ከሚገኝ ካንዱ መነኩሴ ጋር በቡዲዝም አስተምሮ ዙሪያ ክርክር አድርጎ መርታት አለበት። በክርክሩ ከተረታ ግን እዛች በተመቅደሱ ሳይያድራትም ሌላ ቦታ አድሉን ይሞክራል። በሁለት ወንድማማቾች የሚተዳደር አንድ እንዲህ አይነት ቤተ መቅደስ በሰሜን ጃፓን ውስጥ ይገኝ ነበር። ታላቅየው በጣም የተማረ ነው። ታናሽየው ግን ምንም የማያውቅ ማህየም ብጤ ነው። እናም ደግሞ አንድ አይና ነበር። አንድ ምሽት አንድ ከቦታ ቦታ የሚዞር መነኩሴ በቤተ መቅደሱ ለማደር መጣ። ታላቅየው ለረጅም ሰዓታት ሲያጠና ስለቆየ ደክሞታል። ስለዚህ ታናሹን አንተ ተከራከር አለው። ማረፍ ስለምፈልግ ደግሞ ስትከራከሩ እንዳትረብሹኝ በጸጥታ ተከራከሩ። አለ ታላቅየው ብዙም ሳይቆይ ተጓዡ መነኩሴ ወደ ታላቅየው ሄዶ ምን አይነት ብለው እንደምን ያለ በክርክሩ ወዲያውን ይረታኝ ስለዚህ ሳይመሽ ቶሎ ሄጄ ሌላ ቤተ መቅደስ ልሞክር መልካም አዳሪውን ለብሎት ሊወጣ ሲል ከመሄደ በፊት ግን እስቲ ስለ ክርክራቹ ትንሽ አጫውተኝ አለ ታላቅየው ይገርማል መጀመሪያ ላይ እኔ ቡዳሃን ይወክላል በሚል አንድ ጣቴን አሳየሁት ወንድም ደግሞ ወዲያውኑ ቡዳሃና አስተመሮ ለማሳየት ሁለት አቶቹን አሳየኝ። እኔስ ምን ያዋዛ ሆነና ቡዳሃን አስተመሮንና ተከታዮቹን እንዲወክልልኝ በሚል ሶስት አቶችን አውጥቼ ቅስር እዚጋኗ ጉዴ ይፈላው። ይሄ ብሉ ወንድም ልክ ሶስቱን አቶችን እንዳወጣው እጁን ጫብጦ ፊቴ ነቀነቀዋ። እንዴ የሶስቱ መነሻ አንድ መንፈሳዊ መገለጥ ነው ሲለኝ እኮ ነው ወረታኝ ወንድም ወረታኝ በልደናደር የቡዳሃ በረከቱ አይለይ። እኔም ሌላ ቤተ መቅደስ ሄጄ ድልል ልሞክር አለና ተሰናብቶ ከቤተ መቅደስ ወጥቶ ሄደ። ጥቂት ቆይቶ ታናሽየው በጣም እንደተከፋ ታላቅየው ወዳለበት ክፍል ገባ። ክርክሩን አሸንፈዋል ምንድነው የሚያስተክዝ አለ ታላቅየው። ማሸነፍ የምን ማሸነፍ አለ ታናሽየው ብስጭት ብሎ። በእውነቱ እንደ ቀደሙ መነኩሴ አይነት ባለጌ ሰው አጋጥሞኝ ያውቅም የለየለት ባለጌ እንዴት እንዴት አለ ታላቅየው። እስቲ ክርክራቹ እንዴት እንደነበር ንገረኝ። በጣም የሚያበሳጭ እኮ ነው። እኔ ትግስተኛ ሰው ስለሆንኩ እንጂ በጣም ትልቅ ብልግና ነው። ልክ እንዳየኝ በአንድ አይናነት ሊሳለቅ አንድ ጣቱን አሳየኝ። እስቲ አሁን ምን ይባላል? ብልግና ነው እንጂ የመሸብኝ መነኩሴ ነኝ አሳድሩኝ ብሎ ገብቶ እንዲመሳደብን ምን አመጣው? እኔ መቼም ጨዋ ሰው እሱም እንግዳ ነው ብዬ ንዴቴን ዋጥ አድርጌ እኔስ አንድ አይና አልሁን አንተ ግን ቡዳ የተመሰገነ ይሁን ሁለት አይን አድሎሃል ብዬ ሁለት አቶችን አውጥቼ አሳየሁት። ያሁን ይባስ የሚባለው የመጣው ከዚህ በኋላ ነው። ሰውየው ይወጣለት ባለጌ ኖሮ የኔ ሁለት አይኖችና ያንተ አንድ አይነ ሲደመር ሶስት ይሆናል ብሎ ሊሳለቅብኝ ሶስት አቶን አውጥቶ ያሳየኝ መስለው እንደማለም።
ብልጭ አለብኝ። ንዴቴን መቆጣጠር አልቻልኩም። ይሄን ብልግናህን ማታቆም ከሆነ አፍንጫህን ነው ማጣመመልብዬ ቡጤን እየሰበኩ ሳሳየው ባለጌ መቸንፈሪ አይደለ ቱር ብሎ ሮጦ ወጣ። ይህ ወስላታ ባለጌ ሰው አሳድሩኝ ብሎ መጥቶ መሳደብ አለ? ምን አይነት አለ ታናሽየው። የታናሹን ገለጻ የሰማው ታላቅየው ከመሳቅ ውጪ ምን አማራጭ አለው? ዘን ካፈቀራችሁ በግልጽ አፍቅሩ። 20 ወንድ መነኩሴዎችና አንዲት ኢሹን የተሰኘች መነኩሴት አንድ የዘን መምህር ጋር ተመስጦን ሜዲቴሽን እየተማሩ ነበር። እንደ ቡዲስት መነኩሴነቷ ራሷን በትላጭም ልብሷ ተራ የመነኩሴ ልብስ ቢሆንም በጣም ውብ ስለነበረች አብዛኞቹ ወንድ መነኩሴዎች በድብቅ ይወዷት ነበር። ከማከላቸው አንዱ ደግሞ የፍቅር ደብዳቤ ጽፎ ለብቻሽ ላገኝሽ አላት። ኢሹን አልመለሰችለትም። በቀጣዩ ቀን መምህሩ አስተምረው ሲያበቁ ኢሹን ከተቀመጠችበት ተነሳችና የፍቅር ደብዳቤ ወደ ጻፈላት መነኩሴ ዞራ እንዲህ አለችው፣ "ኡነት ካፈቀርከኝ ናና አቀፈኝ። ኦህ ዘን ካፈቀራችሁ በግልጽ አፍቅሩ." ያልተመለሰው ሰው ጉዶ የጃፓኑ ንጉሰ ነገስ መምህር ቢሆንም ሁሌ ከቦታ ቦታ እየለመነ እንደተጓዘ ነው። አንዴ የባህልና የፖለቲካ ማዕከል ወደ ሆነችው ኢዶ ሲያመራ ታኪናካ ወደ ተባለች አነስተኛ መንደር ደረሰ። መሽቷል። ከባድ ዝናብ እየጣለ ነው። በዝናቡ ርሶ የቃጫ ሰንደል እግሩ ላይ እንደተበጣጠሰ መንደሪቱ መግቢያ ላይ ባለች የገጠር ቤት አጠገብ ሲያልፍ መስኮቱ ላይ ለሽያጭ የተሰቀሉ 4-5 የሚሆን የሰንደል ጫማዎችን አየ። ጫማዎቹን ለመግዛት ቀረብ አለ። የቤትም መቤቲቱ ጫማዎቹን ከሸጠችለት በኋላ በዝናቡ መበስበሱን አይታ ለሊቱን ቤቷ እንዲያድርጋበዘችው። ጉዶ አመስግኖ ወደ ቤቷ ገባ። በቤተሰቡ የጸሎት ቦታ መንፈሳዊ መጻሕፍቶቹን አነበበ። ከመቤቲቱ እናትና ልጆች ጋር ተዋወቀ። መላ ቤተሰቡ በሐዘን እንደተዋጠ የተረዳው ጉዶ ምን ሆናችሁ ነው ሲል ጠየቀ። ባሌ ጠጪና ቁማርተኛ ነው አለች የቤትም መቤቲቱ። ቁማር የበላ ጊዜ ይጠጣና ቁም ስቅላችንን ያሳየናል። ቁማር የተበላ ጊዜ ደግሞ ከሰው ይበደራል። በጣም ሲሰክር ጭራሽ ቤት አይመጣም። ምን ላድርግ? ምን ይሻለኛል አለችው። እኔ ረዳዋለሁ አለ ጉዶ። ያዥ ይህንም ብር። በዚህ ብር አንድ ደንበጃን ጥሩ ወይንና የሚበላ ነገር ገዝተሽ ነይ አላት። ከዛ መተኛት ትችያለሽ። እኔ በጸሎት ቦታው በተመስጦ ቆያለሁ። ባልየው እኩለ ሌሊት ላይ ስክር ብሎ መጣ። እሜቴ የት ነው ያለሽው? መጥቻለሁ። የሚበላ ነገር የለም? ባልየ ጮኸ። ለአንተ የሚሆን ነገር ያስኩት እኔ ነኝ አለ ጉዶ። ዝናቧ በስብሶኝ በዚህ ሳልፍ ሚስት በርኅራሄ ቤት ለእንግዳ እኛ ጋር ማደር ትችላለህ አለችኝ። እኔም በፋንታዬ ጥሩ ወይንና አሳ ነገር ገዛሁኝ። ያዛ። ሰውየው ተደስቶ ወይኑን ባንዴ ጠጥቶ እዚያ ወለሉ ላይ ተኛ። ጉዶ ሰውየው አጠገብ በተመስጦ ሜዲቴሽን ተቀመጠ። ባልየው ጠዋት ሲነቃ በጣም ግር አለው። ሌሊት የሆነውን ነገር ሁሉ ረስቶታል። ማነ? ከየት ነው የመጣኸው? አለ አጠገቡ በተመስጦ የተቀመጠውን ጉዶን። እኔ ጉዶ ዘኪዮቶ ነኝ። ወደ ኢዶ እየሄድኩ ሳለ ነው እዚህ ጎራ ያልኩት አለ የዜን መምህሩ ጉዶ። ይህ አጠገቡ በተመስጦ የተቀመጠው ሰው የጃፓኑ ንጉሠ ነገሥት መምህር የሆነው ጉዶ መሆኑን ሲረዳ ባልየው አፈረ። ይቅር በለኝ አለ። ጉዶ ፈገግ አለና እንዲህ አለው፣ በዚህ ሕይወት ሁሉም ነገር አላፊ ነው። ሕይወትም በጣም አጭር ነች። ሁሌ ሥራ፣ ስካርና ቁማር ከሆነ ሌላ ነገር ለመሥሪያ ጊዜ አይኖርህም። አብረውህ ለሚኖሩት ቤተሰቦችህም ሕመምና ሥቃይ ነው የምታተርፈው። ባልየው ከሕልም የመባነን ያክል ነቃ። ትክክል ነህ። ለዚህ ለሰጠኝ ትምህርት ምላሽ ምንድን ነው የምከፍለው? ሌላው ቢቀር እስቲ ጓዝን ተሸክሜ ልሸኝህ አለ ባልየው። ካልክ እሺ አለ ጉዶ። ጉዞ ጀመሩ። 3 ኪሎ ሜትር ያክል እንደተጓዙ ጉዶ ሰውየውን ይበቃሃል ተመለስ አለው።
ግድ የለም አንድ 5 ኪሎ ሜትር ያክል ሸኝሃ ለሶዮ በተማዝኑ አሁንም ጉዟቸውን ቀጠሉ አሁን ይበቃል ተመለስ አለው ጉዶ እባክን አንድ 10 ኪሎ ሜትር ለሸኝሃ ለሶዮ 10 ኪሎ ሜትር እኮ አለፍ ነው በላሁን ተመለስ አለው ጉዶ በቃ ከዚህ በኋላ አልመለስም ህይወቴን ሙሉ ከተልሃለሁ አለ ሶዮ ፍርጥም ብሎ የጃፓን ዘመናዊ የዜን መምህራን ሁሉ መነሻችንና መምህራችን የሚሉት አንድ ዝነኛ የዜን መምህር አለ። ይህ የዜን መምህር የጉዶዋና ደቀ መዝሙርና በግሩ የተተካው ወራሹ ሙናን ነው። ሙናን ማለት ትርጉሙ ያልተመለሰው ሰው ማለት ነው። ኦህ ዜን ምንጭ ፖል ራፕስ ዜን ፍሌሽ ዜን ቦንስ